አንድ ቤተሰብ በቀን ስንት ውሃ ማግኘት አለበት የሚለው አምስት ጀርካን ይላል በዚህ ሰዓት ማለት ነው አሁን አምስቱንም ማግኘት ጀምረናል አልহামዱሊላሂ الفنش قدر عدش ديش تقلعن كداونت بمشات محادر قال سالة سان حمشتن عمتيا الفنش توليد از عبيت اللو زل على ناي مايس اقام مبزر رأي الله وردا معراب ازر نتيو لمتاوكو ولد ماشين با سالاسا شيفير تغستو لمتاوكو ازي ما سالايم مكورات درقال دي بغارات هايتن بگارا بتوانیم مسالات بگارا چگونه یه فتح سلونه یه میاد دستینو ایتور کوبلچا با الحدارن ابوشم من تو علم تخون نایسودر وس این مشفان بینو بزرخوا معلت و عتایی نخودلم دکو نبیت مرت تولن دکو کبت بیت مرتی مرسی عرفت کب زرخولا گزیر ما به بتارا عمنای حرش ابو تسرح یحجزو من مگه عشید بتم فیت اچنال نبرم تماروش به یه بوتاونه بر تتعلمی بود با اون ساگر مجبورشیر تسرتور لاتشو و مجبورشیر لینیم یه تمرکب نرلنم ساگن بلین عصرات قال عصر سرست عمت نشام نایکفل تماریت نتخون آبادی سه با کفل کتماکیر کس درکب بهراوی کدامای برک بیت مرتی تمرتات کتات للا بلین عرقتان افت بیت مرتی کمای عربوت وسعی نای مسح مبلع بوتا شنت بیتن نای بیت مت حفت ساگمن تصاویرم مهر قدیت خوین و ملو سرای تایی مدیانیت به بکار بود و این اتاقیه لیمت آن و تفکریان سیبل اینی به آن دیستان و تسمین. عالم عبیه نزحلف و سلست عمتات مس ایچ ای ویروسیات نبر. بزید ما نعدم من نو حمد حنیت آموزادیات رکب. عالمن با علجز افقادون نور آمزم رحلو بسرحت تحرشایو. عالمن فقادون نخلتی ام دکم اخول نایت عنا قلقلت بزی مرکام مخنیات نقل تعت تقلی عمیم. إذا مر بعتها سبعة زيوم انتهي مساسلهم كلهم صريت زلون بمنجست خو هاوز جبا مسرتها ونهز بقول قالوا تقروت نار خوي كونن الفنش أو كابي أقروت رماية بلان وركو نحرش إذا خون أخل التوت أي رغبان بلين دما أبيت مرتي بزحات ناقل قلت أجمعت ناتس أورتيا على من صدر أنون ولا قا مس إيش أي فيروس زنور انتخنو وخل نايت عنا قل قلت جن نار خو خمزة يكونوا إيزري نایزوم سبات زیم تاریخ کمی بگس بموساد محاوره تحتات نت پروگرام عویت پیا حرس سب ببخوابی و کمزلو منگسته و تکالات بخمای زحشه مسرت او گرگالت کرک وی خلو کمزلو کمز سعو مرای نخالینا یه محاوره تا یکی نت آن دو یه ملک مسادر مرهنو یه ملک مسادر گودای لگرچن تلک اجندانو سلزی منگست کدام بلوم بزی هاجر ملک مسادر لمسفن یه تلاعیو پروگراموش کارسوسی سرانو یک ویو منگست تمرت اینا یه متوها یه گذر ترانسپورت گبرنا یه مسافر اگر گلوتوچن بسفت مقرب سیجمر نزی هاجر گلوتوچ لحزبو مقرب آچو مدارس آچو بچه سهون یت راه درجات چاو، فتاوی نت چاو، به اگر گلو تست تا تیاگی نت، مرگاگت او، یه ملک مسادر اجندا به اگر گلو تست تا تو، مسفن دمی کپا، نومنگسی بلت یا من بته متام ماله تنو. عوض پروگرام زی، اربع انشام من تن منگس تاو زی خون تکلات نه محور و تحتات نت، اما فس مدارکت مخان ناسرحیم. زوم دارکت اکالاس دیوم کابتنایت پروگرام لجست حجارات نایجن زب حجز زرخون تون موزحتم دماس رحتم نمتقار مسحور السب بحبار سرحیم. هیوت استفاده نایلم عت محور کابزوم نای محور او تحتات نتفس امتوی دما مدارکت اکالات حدن تخون نبلین نای بیت مرت محزتان عبزر کولو عادی سابع کفله کتماک ایرکوسیم کساقس. زت کالزی نه محور او تحتات نس انس حساب احراس و نمسرات و علا ورکشاب عدالینیرو زیر ما نبلینن عرختان مسلم فلیتام زجبام قلقلت نخحتو یحق زمرلو. آن دنیا، اما جمله یک بقات مرا یک اتصال استاندارد داره سر زی یا تقوام
የሚጠበቅበት ማሟላት ያለበት ነገር ምንድነው? ያላሟላው ነገርስ ምንድነው የሚለውን በዛ ግብአት መለያ ቅጽ በመጠቀም የትኩረት ቡድኑ ናይ ህይወት ዝተዋደደ ናይ ልማት ማህበር ናይ ተወረዳ መተሐበሪት ካብሓሙሽቲ ኦም ናይ ማህበራዊ ተሓታትነት ከይድታት ውሽጢ እቲ ናይ መጀመርያ ማለት እውን ግንዛበ ናይ ምዕባይ ከይዲ እናተግበረት እያ ካብዚ ቀፂሎም ዘከናውንዎም ቀንዲ ቀንዲ ከይድታት ድማ ናይ መረዳእታ ቅርበት ክህሉ ብምግባርን ናይ ማሕበራዊ ተሓታትነት መስራሓት ብምጥቃም ዝቐርቡ ግልጋሎታት ምግምጋም ገጽ ንገጽ ምይጥ ምክያድ ናይ ሓባር መተግበሪ ትልሚ ወይ መርሃ ግብሪ ምንዳፍን ምትግባርን ኣብ መወዳእታ ክትትልን ገምጋምን ምግባርን እዮም። ህይወት ዝተዋደደ ናይ ልምዓት ማሕበር ናይዚ ናይ መጀመርታ ናይ ማሕበረሰብ ተሓታትነት ከይዲ ማለት እውን ምስ ናይ መረዳእታ ቅርበት ብዝተተሓሓዘ ናይ ማሕበረሰብ ናይ ትኩረት ጉጅለ ምይጥን ናይ ማሕበራዊ ተሓታትነት ኮሚቴን መስሪቶም እዮም። ናይ ማሕበራዊ ተሓታትነት ኮሚቴ ኣባላት ካብ ዜጋታት ግልጋሎት ውሃብትን ኣብቲ ከባቢ ካብ ዝርከቡ ናይ መንግስቲ ተወከልትን ዝተውፃዕፅኦ እንትኾኑ እቲ ኮሚቴ ናይ ዜጋታት ድምፂ ንክስማዕ ምግባርን ብሓፈሻ ድማ ናይቲ ማሕበራዊ ተሓታትነት ከይዲ ናይ ምምራሕ ሓላፍነት ኣለዎ። ስምንታችሁ ማናችሁ? እናንተ ማለት ምን ማለት ነው? የዚህን ትምህርት ቤት ወላጆች እንግዲህ ቅድም ያየናቸው ወደ 300 እና ከ300 በላይ የሚሆኑ ወላጆች እንዳሉ ነው ተነገረኝ። ስለዚህ ከ300 በላይ የሆኑ ወላጆችን ወክላችሁ ነው ማለት ነው የተገኛችሁት ስምንታችሁ። ይህንን ድርሻ ወስዳለሁ፣ ይህንን ኃላፊነት እኔ እወጣለሁ ማለትም ነው ማህበራዊ ተጠያቂነት አንዱ ማለት ነው። እቲ ኻሊእ ናይ ማሕበራዊ ተሓታትነት ፈጻምን አካል መዳርግት ትካልን ማሕበር መቅድም ኢትዮጵያ እንትኾን ኣይተ ወርቁ ብምኽንያት ናይ ሕርሻ እታወት ሕፅረት ዝተሸገሩ ዶዶታ ዝበሃል ወረዳ ብዛዕባ ናይ ማሕበራዊ ተሓታትነት ግንዛበ ነፍልጦ ነምዕባይ ተዋፊሮም ኣለዉ። ብኣጠቃላይ ህብረተሰብ በኢትዮጵያዊ ማህበራዊ ተጠያቂነት ላይ ኣጠቃላይ የሆነ ግንዛቤ እንጨብጡ ለማድረግ ይህን ግንዛቤ እዚህ ውስጥ ያላችሁት አገልግሎት ሰጪዎች አሉ፣ የቀበሌ ተወካዮች አሉ፣ ወይም መዋቅር ውስጥ ያሉ ሰዎች አሉ፣ አገልግሎት ሰጪዎች አሉ። አገልግሎት ሰጪዎች ስንል ፊት ለፊት ሆኖ አገልግሎቱን ለማህበረሰቡ ወይም ለዜጎች የሚያቀርቡ ማለት ነው። ሌሎች ደግሞ አገልግሎት ተቀባዮች ናቸው። እነኚህ አገልግሎት ተቀባዮች ዜጎች ናቸው። እነኚህ ዜጎች በአጠቃላይ እነኚህ ሶስቱን አካላት አንድ ላይ በማምጣት አጠቃላይ ስለዚህ ወቅ ስለ አጠቃላይ ማህበራዊ ተጠያቂነት ፕሮግራም ላይ ግንዛቤያቸው ግንዛቤ እንዲጨብጡና ክህሎታቸው እንዲጨምር ለማድረግ ነው ዋናው ዓላማ። ካብ ትኩረታት ማሕበራዊ ተሓታትነት እቲ ሓደን ቀንድን ድማ ንዝተፈላለየ ፀገማት ብቐሊሉ ተቓላዕቲ ናይ ዝኾኑ ወገናት ድምፂ ክስማዕን ድሌታቶም ክማልኡን ምግባር እዩ። ኣብ ማሕበራዊ ተሓታትነት ተቓላዕቲ ወገናት እንትበሃል ደቂ ኣንስትዮ፣ ኣረጋውያን፣ ብሕብረተሰብ ዝተፈንፈኑ ሰባት፣ ጉድኣት ኣካልን ከም ኣለም ኣብየ ምስ ኤች ኣይቪ ኤድስ ዝነብሩ ናይ ሕብረተሰብ ክፋላት የካትት። ኣለም ኣብ ትነብረሉ ከባቢ ማሕበራዊ ተሓታትነት ኣብ ናይ እምነት ትካላት ናይ ልምዓት ፎረም ወይ ድማ ሕብረት ናይ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ናይ ህፃናትን ስድራ ቤት ጉዳያትን ኣካል ብምውዳድ እናተግበሩ ይርከቡ። ናይ ሳንቲሳይዜሽን ለህብረተሰቡ በተገኙ አጋጣሚ ልማት ላይ ሄደናል። የህዝብ ስብሰባ ባለበት አካባቢ ሄደናል። እዚያ ላይ አስተዋወቅን። ታች ያለውን ህብረተሰብ ሊወክሉ የሚችሉ ከኤች አይ ቪ ጋር ተያይዞ ከሴቶች፣ ከወጣቶች፣ አካል ጉዳተኞች፣ አረጋውያን የእነሱን ድምፅ ሊያሰሙ የሚችሉ 35 አባላት ያሉት ፎከስ ግሩፕ ዲስከሳንት እነሱን አቋቋመን። በኤች አይ ቪ ዙሪያ የምንጠቀም ሰዎች መሳፈሪያ እናጣለን። በዚያን ጊዜ አንድ ቀን ሁለት ቀን ቢቋረጥብን ያው የሞት ፍርድ ነው። ስለዚህ በእኛ በጤና ጣቢያ ቢመጣልን ይመረጣል። ልክዕ ከም ዓለም ኩሉ ብተመሳሳሊ ኩነታት ተዳልወ ዝምይይጥ እልፍነሽ ቀድርን ምስኣ ዝነብሩ ማሕበረሰባትን ፅሩይ ማይ ብምስኣኖም ምክንያት ስለ ዘሕልፍዎ ፀገም ብግልፂ ንክናገሩ ዕድል ተዋሂቦም እዩ። እልፍነሽ ኣብ ትነብረሉ ምዕራብ ኣዘርነት በርበሬ ወረዳ ናይ ማሕበራዊ ተሓታትነት ፕሮግራም ኣዲስ ናይ ልምዓት ራእይ ብዝተባህለ ትካል ኣብ ምትግባር ይርከብ። እንደ ምሳሌ እኔ እንደራሴ ሰወስቶ የመጀመራ ልጄ በውሃ እጦት እኔ ብዙውን ጊዜ ትምህርት ቤት አስቀራት ነበረ። ውሃ ለመቅዳት ስትሄድ ወይም እኔ በሄድኩ ሰዓት ቤት ስጠብቅ፣ አሁን ውጤቷ ምንድን ነው? አጥጋቢ አይደለም። ብዙውን ጊዜ ለውሃ መቅዳት ስንሄድ ወረፋዎች ይበዛሉ እዛ ጋ። የአምስት ሰዓት ፍጆታ እዛ ጋ የውሃ ቅጂ ማለት ነው። አምስት ሰዓትን የመሰለ ነገር እዛው አባክነን ስንመጣ እንደገና ቤት ውስጥ ያለው ይጠብቀናል። ምንም አይነት ያለ ረፍት እንደ ምዕራብ አዘርነት በርበሬ ደግሞ የውሃ ቅጂ ትልቁ ባለቤት ማን ነው? ሴቶች ናቸው። ሴቶችና ሴት ልጆች ናቸው። እኛ ቆላማ አካባቢ ስለሆን አንደኛ እነዚህ ምርጥ ማሳደጋዎች
የገበሬን አቅም ያገናዘበ እንዲሆን አሁን ዋጋው በጣም ውድ ነው ከዚህ ጋር በተያያዘ ህብረተሰቡ ያለው እንደተፈለገ ቶሎ ለማደግና ወቶሎ ወደ ፈለገበት ቦታ ለመድረስ በጣም ስለሚከብድ አሱ ነው እናዚህ ደግሞ ቆላው ስላለ ተባይ በጣም ያጠቀናል በእናዚህ ላይ መጀመሪያዎቹን በምርት ማሳደጋ ቅርቦት ላይ ቅድማ ሰተን ነው ተዋየኑ ባላን ነው የመዳበራ ችግር አንደኛ ሁሉ አቀፍ መዳበራ ነው ማለት ግናቱም ለዚህም የሚሆን ለወይና ደጋም የሚሆን ለደጋም የሚሆን ተመሳሳይ መዳበራ ነበር የሚመጣው ግን መሆን አልነበረበትም ብዛዕባ ማሕበራዊ ተሕታትነት ሕብረተሰብ ግንዛበን ፍልጦ እንድሕር ምርካቡ መሰረታዊ ናይ ህዝቢ ግልጋሎት ኣዋህባ ናብ ምግምጋም ከይዲ ይሰጋገር እዚ ካልኣይ ከይዲ ናይ ዜጋታት ናይ ማሕበራዊ ተሕታትነት ትግበራ መስርሕ ብምጥቃም ናይ መሰረታዊ ግልጋሎት ክፍተታት ንምፍላጥን ቀደም ሳዕብ ንምሓዝን ብሓደ ንምምዝጋብ ዘኽእል እዩ ስለዚ መንግስቲ ብዘውፅኦ ደረጃ መሰረት መሰረታዊ ግልጋሎት ኣዋህባ ይፈላለዩ እዮም ቀደም ሳዕብን ነጥብን ይህቡ ሕድሕድ ናይ ጉጅለ ተወካሊ ናይ በዕሊ ጉጅለ ወኪሉ ካብ ኩሉ ናይ ጉጅለ ተወከልቲ ድማ ኣብ ናይ ግልጋሎት ኣዋህባ ግምጋምን ውፅኢት ብሓባር ንምያጥ ይእከቡ ቀፂሎም ኣብ ናይ ሓባር ስምምዕነት ድሕሪ ምብፅሖም ቁልፊ ዝኾኑ ፀገማት ጥቕልል ኣቢሎም ናይ ግልጋሎት ክፍተት ኢሎም ይቕምጡ ቱል ኣለው ሒሳብቱ የራሱ ቱል ኣለው ስድስት ቱሎች ኣሉት ከሱ ውስጥኛ የመረጥ ነው ሲኤስሲ ወይም ኮሚኒቲ ስኮር ካርድ የሚባለው ነው የመረጥ ነው እሱ የራሱ የሆነ ደረጃ አለው ሽንት ቤት አለ ወይ እንላለን መጀመሪያ ከሌለ የለም ብለን እንጻፋለን ካለ ደግሞ አዎ አለ ለምሳሌ አንድ ብቻ ከሆነ ያለው አንድ ነው ያለው ብለን እንጽፋለን ማለት ነው እሱ አንድ ነው ቤተ መጽሐፍት ወይም ደግሞ ላይብራሪ አለ ወይ ትምህርት ቤት ውስጥ አንድ ሊኖር ይገባል ይላል ካለ አዎ አንድ አለ ብለን እንጽፋለን መመሪያው የሚለው አንድ የቧንቧ ጡት ለ20 ተማሪ ነው የሚለው በእኛ ትምህርት ቤት ውስጥ ግን በጣም ብዙ ተማሪ በመኖራችን የተነሳ አንድ የውሃ ጡት ለ50 ተማሪ ነው የምንጠቀመው ይሄ ማለት ደግሞ የምንወጣበት የረፍት ጊዜያችን አለ ሰዓቱ ከተማሪው ብዛት ጋር ስናመጣጠነው የማይዳረስበት ጠጥቶ የማይገባ ተማሪ አለ ማለት ነው ረፍት ያለን 15 ምናምን ደቂቃ ነው በ15 ደቂቃ ውስጥ እዛ ሽንት ቤቱ አነስተኛ ነው 5 ክፍል ወይ 4 ክፍል ነው ያለው በ15 ደቂቃ ውስጥ በጣም ጥቂት ተማሪ ነው የሚጠቀመው አብዛኛው ተማሪ ሳይጠቀም ነው ወደ ክላስ የሚመለሰው አንድ ቤተሰብ በቀን ስንት ውሃ ማግኘት አለበት የሚለው 5 ጀርካን ይላል 5 ጀርካን ደግሞ ወደ ሊትር ስንወስደው 100 ሊትር የአንድ ቤተሰብ ማግኘት አለበት ይላል ግን እኛ እያገኘነው የነበረው 4 ሊትርም የማናገኝበት ጊዜ ነበር በጣም በቃ አሳቃቂ ውስጥ ላይ ማለት ነው የነበር ነው አንድ ግለሰብ 20 ንጹህ ሊትር ማግኘት አለበት ውሃ ግን ስታንዳርዱ ባስቀመጠው መሰረት አይደለም እያገኘን ያለ ነው ቤተሰብ ሙሉ 20 ሊትር ማያገኝበት ሰዓት አለ በሌላው ጤና ጣቢያ ሁሉ ተሰራይቷል የጉባ ላፍቶ ጤና ጣቢያ ግን ወልዲያ ነው ይህርነ የምንጠቀም ክፍተቶች አሉ ይህንን ክፍተት ለማዝጋት አሁን ገበሬዎች ምን ማድረግ አለብን የሚያገለግሉ እንዲዎች አሉ ከበላይ ደግሞ ግብርናዎችም አሉ እርግጥ እናሱም አገልግሎት እየሰጡ ነው ግን አገልግሎቱ መሰጣት አለበት አገልግሎት እየተሰጣ ነው ወይ ገበሬዎችም ደግሞ እኛም መንግስት በሚያወጣው መመሪያዎች ይህንን ወይ ይህንም ክፍተት ለማዝጋት ነው ክፍተቶች አሉ በፊት ችግሮቹን ከለየ በኋላ ደግሞ ቀጥሎ ለነዛ ለለያቸው ችግሮች ቀደም ተከተል ያወጣላቸዋል ምክንያቱም በጣም ብዙ ችግሮች ኖሩ ይችላሉ ቅድሚያ ተሰጥቷቸው በጣም አንገብጋቢ ናቸው የሚባሉትን መፈታት ስላለባቸው እነሱን የመለየት ስራ ይሰራል ማለት ነው የአካባቢ ጥበቃ ላይ በቂ ጥበቃ ባለመደረጉ የአፈር መቦርቦር አለ የውሃ መሸራተት አለ እነኚህ ነገሮች ተደምምሮ ችግሩን እንዲጎላ አድርጓል የሚል ነጥብ እየሰጡበትና በጣም በዝቅተኛ ደረጃ እንደሆነ በደንብ መሰራት ያለበት ብሎ እንደ ትልቅ ሲያነሱ የነበረው ነው። አሁንም ያ የትኩረት ቡድን እነዚህን ችግሮች ከለየ ቅድሚያ ከሰጠም የሚሰጣቸውን ከሰጠ በኋላ ወደ ጋራ ቡድኑ ይሄድና ከጋራ ቡድኑ ከሰባቱም ቡድን ጋር በጋራ ሆኖ ይቀላቀሉታል ማለት ነው። ውህደት የምንለውን ደረጃ ነው አሁን እንሰራ ማለት ነው። ስለዚህ ምን ማለት ነው? የተመጣጠሰ ወይም የተለያየ ቡድን የሰራውን ስራ ወደ አንድ አምጥተን አጠቃላይ የትምህርት ቤቱ ችግር ይሄ ነው ብለን በአንድ መስመር አስዘን እናወጣዋለን ማለት ነው። ቀንዲ ምስ አገልግሎታት ዝተተሓዙ ጸገማት ምስ ተዋሃዱን ምስ ተመዝገቡን ብድሕሪ ዝቕጽል ከይዲ ብገጽ ንገጽ ምይይጥ ጉዳያት ናብ መፍትሒ ንኽበጽሑ ምቕራብ ይኸውን በዚ ከይዲ ዝተፈላለዩ መደረግቲ ኣካላት መጀመርያ ብጣብያ ደረጃ ካብኡ ብወረዳ ደረጃ ይእከቡ ኣገልግሎት ውሃብቲ ኣገልግሎት ተቐበልቲ ናይ ማሕበራዊ ታሕታትነት መዳርግቲ ኣካላት ካልኦት ናይ መንግስቲ ኣካላትን ኣብዚ ስብሰባ ይርከቡ እንደ ምዕራብ ኣዘርነት ነው የምናገረው ለእውነት ኣክል ከተባለ ማለት ነው እኔ ከኣያቴ ጀምሬ የውሃው ችግር አለብኝ ብዬ ነው ማስብ መወስተው እንደ ራሴ ማለት
ከአያቴ አልፎ እናቴ ጋር መጥቷል ከእናቴ አልፎ እኔ ጋር መጥቷል ከኔ አልፎ ደግሞ ወደ ልጆቼ ደርሷል አራት ደረጃ ይያለው ማለት ነው እኔ እንደ ኢትዮጵያ አይነቴ ይሄ መያዝ ያለበት ነው ወይ ሁሌ ይሰራል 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 አልተሰራም ለእውነት አከል በጣም የሚያሳዝን ደረጃ ነው ያለ ነው የምራብ አዘነት ወርበሬ ሌላም ብቻ ሳይሆን ምራብ አዘነት ወርበሬ አንደኛ ችግሩ ውሃ ሁለተኛም ችግሩ ውሃ ሶስተኛም ችግሩ ውሃ አራተኛም ብልቆጥር በኋላ እሬታችን ያለ ውሃ ጉርጓድ እንደሚቀበር ነው የደረሰው የተሰደደም እኮ ነው ትምርት ቤት ተቋርጧል ተማሪ ሃይላንዳን ይዞ ውሃ ፍለጋ ነው የሚሄደው አምዕራብ አዘርነት በርበሬ ወረዳ ዝተኻይደን አይገጽ ንገጽ ምይጥ በዘይ ምንም መፍትሕ እዩ ተዓጺው እዚ ዝኾነሉ ምኽንያቱን አወረዳ ዝተገበረ ምይጥ አምፍታሕ ናይ ዘዋ ተሳትፎ ወሳን ስለዝነበረ እዩ አብብ ደረታ ዝተገበረ ናይገጽ ንገጽ ምይጥ ግን ካብናይ ምዕራብ አዘርነት ብዝተፈለየ መልክዑ ብጣዕሚ ውፅኢታዊ እዩ ነይሩ ግልጋሎት ውሃብቲ ኮኑ ግልጋሎት ተቐበልቲ ብዝግባእ ክመዓራረዩን መፍትሒ ክግበረሎም ኣብ ዝግብኡ ጉዳያት ናይ ሓባር ስምምዕ ተበፂሑሎም እዩ እንደ ወረዳ ሶስቱ ቀበሌ ዶዶታ ዓለም አሚኛ ደባሰውና ድሬ ግልቱ አንድ ላይ ተሰብስበን በጋራ ባወጣነው የህዝብ ካርድ ላይ እንግዲህ በአገልግሎት ሰጪዎች ጋር ተወያይተናል እኛም ያቀረብነው ቅሬታ ምንድን ነው ከመንግስት ያወጣው ፖሊሲ ጋር እና ህብረተሰቡ ከሚያገኘው አገልግሎት ጋር ተነጻጽሮ ስታይ ጉድለት አለ ችግር አለ ብለን እኛ ያቀረብነው ጥያቄ ተገቢ ምላሽ አግኝተናል ማለት ነው ይሁን እንበር ናይ ዓለም አብዮን ቤተሰባን ጉዳይ ብዝምልከት ግን ናይ ገሾ በር ጣቢያ ናይ ገጽ ንገጽ ምይጥ ናብ ደረጃ ወረዳ ክሰጋገርና ተገብኦ ክሸጋገር ይከኣለን ለምሳሌ ኤች አይ ቪ መድኃኒት የሚሰጥ ባለሙያተኛ ሲዲፎር ምናምን የሚለካ ራሱን የቻለ አልተመደበለትም ይሄን አውጥተን በሴቶቹ ተወያይተነ እንደ ችግር ይዘነ ተወያይተንበታል ሲዲፎር ማሽን ላይ ያላችሁት ነገር በየጊዜው በተለይ የኤችአይቪ መድኃኒት የጀመሩ ወልዲያ ሆስፒታል ነው እየመጣ እየተቆጠረ የሚሰጣቸው ማለት ነው ያለው ቁጥር ይሄን ያህል ተብሎ እንትን የሚደረገው ስለዚህ እዚህ ላይ አገልግሎት እንዳላችሁት በየወሩ ምልልሳችን ሊቀንስልን ይችላል እዚህ ላይ አገልግሎት ከተከፈተ ግን ሲዲፎሩን ይሄ ማሽኑን እንት ለማድረግ በጣም ትልቅ ነገር ነው በሆስፒታል ደረጃ ነው እንት እንዲያደርግም ይችላል እዚህም ቢከፈት እዚህ ቦታ ላይ ሊመጣ ይችላል አብዛኛዎቹ እዚሁም ይፈቱ ሆነው ነው ያገኘናቸው ወደ ወረዳ ይሄዳሉ ብለን ያዝናቸው እንግዲህ አንደኛ ከባለሙያ ጥረት ጋር ተያይዞ ከላብራቶሪ ባለሙያዎች ጋር ተያይዞ ወረዳው መፍትሄ እንዲሰጠው ሁለተኛ የኤችአይቪ መድኃኒት አቅርቦ በጤና ጣቢያው ይደረግልን የሚሉት ብቻ ናቸው አሁን ወደ ወረዳ የሚሄዱት ካንዲ ቤት ሶስት ቤተሰብነን ተጠቃሚዎች ባንዲ ላይ ብንመጣ ትራንስፖርት የለንም በዚያው በአካባቢው ቢሆንሳ ልጅም ሆነ ባልተቤትም ሆነ ባንዲ ላይ እንታከም ነበር መድኃኒታችንን እንወስድ ነበር በዚያው በጤና ጣቢያ ቢቀርብልን ምን ችግር አለው እና ወረዳው ተወያይቶ ባለሙያም ሆነ መድኃኒትም ሆነ ቢያቀርብልን ቢወያይል ጥያቄው ተገቢነት ያለው ጥያቄ ነው ትክክል ነው ነገር ግን አሁን ግምት ውስጥ የሚገባው አሁን ምክንያቱም ሰለጠነ ባለሙያ ያስፈልጋል ህክምና መሳሪያ ያስፈልጋል ሌላው ቀርቶ ክልሉ መፍቀድ አለበት አንድ ጤና ጣቢያ ላይ ይሄን አገልግሎት ለመጀመር በርካታ የህክምና መሳሪያዎች ያስፈልጋሉ በርካታ ሪጀንቶች ያስፈልጋሉ መድኃኒቶች ያስፈልጋሉ ከዛም በላይ ይሄን ፕሮግራም የሚመሩ የሰለጠኑ ሙያተኞች ያስፈልጋሉ ማንኛውም የጤና ሙያተኛ የሚመራው ስራ አይደለም ስልጠና ይጠይቃል ስልጠናው ደግሞ በጣም ውድና በርካታ ገንዘብን የሚጠይቅ በመሆኑ በእነኚህ ምክንያቶች በሁሉም በክልሉ ውስጥ ባሉ ጤና ተቋሞች ማዳረስ አልቻለም ዋነኛ ምክንያት ይሄ ነው ድሕሪ ገጽ ንገጽ ምይጥ ዝቕጽል ወሳናይ ከይደዊ ሃብ ኣገልጋሎት ንምምሕያሽ ዝሕግዝ ናይ ሓባር መተግበሪት ልምምድላው እንትኸውን እዚ ኣብ ዝኾነሉ ግዜ ድማ ዝተፈላለዩ መዳርግቲ ኣካላት ኣብ ናይ ገጽ ንገጽ ምይጥ እዋን ዝተላዕሉ ጉዳያትን ንምትግባር ንናይ ብዓለም ሓላፍነት ይወስዱ እቅድ ኣወጥናል ኣሁን በጋራ ቁጭ ብለን ማለት ነው ተጠቃሚም ኣገልግሎት ሰጪም ማለት ነው ያሉት ቅሬታዎች ላይ ዘርዘር ኣርገን ኣስቀምጠናል ማን ምን እንደምሰራ መቼ እንደምሰራ ከማን ምን እንደምጠበቅ
ሁሉ ነገር አስቀምጠን የተስማማንበት ማለት እቅድ አውጥተን የተለያየንበት ነው። ወረዳው የራሱን ድርሻ ወስቷል። ውሃ ቢሮ የራሱን ድርሻ ወስቷል። አገልግሎት ተቀባይም ደግሞ የራሱን ድርሻ ወስቷል። ከዛም ደግሞ አልፎ ክልል የራሱን ድርሻ ወስቷል። ዞን የራሱን ድርሻ ወስቷል። የባንባጡቱ አሁን ባለው ነገር ላይ ያሉት ፋንክሽናል እንዲሆኑ ነው የሚያደርጉት ትምህርት ቤቱ። ከዛ ውጪ ግን አሁን የተነሳ ድርጅት አለ ስፕላሽ ኢትዮጵያ የተባለ ድርጅት ከሱ ጋር እየተነጋገርን ያለ ነው። የሚሰራ ከሆነ እሱን የማጠናከር ስራ ነው። ካልሆነ ደግሞ ለቀጣይ በጀት የሚጠይቅ ነገር ስለሆነ በጀት ተይዞለት እንዲሰራ የማድረግ ስራ ያው ትምህርት ቤቱ ነው የሚወስድ ይህን ችግር ማለት ነው። ይህ ስምምነት ይደረግ ከተባለ እኛ ለስምምነቱ ዝግጁ ነን። አሁኑኑ በዛው ጥናት መሰረት ስራ አሁን የሚቀጥል ከሆነ እኛ በማንኛውም መልኩ ዝግጁ ነን። ውሃው ይቀጥልልን፣ እኛ የምንጠየቀውም እንቀጥል ነው። ዛሬ እዚህ በርካታ ነገሮች ተነስተዋል። ዞኖቹም በኃላፊነት የወሰዱት ነገር አለ፣ ወረዳውም በኃላፊነት የወሰደው ነገር አለ። አመቻቹም ድርጅት ቀጣይ ይሄን ፕሮግራም ለማስቀጠል የወሰደው ኃላፊነት አለ። ስለዚህ እነዚህ በጋራ ተቀናጅተው ውጤት ያመጣሉ። የዜጎች ግንዛቤ ስለመብታቸው ስለግዴታቸው ከመንግስት አካላት ጋር ተባብረው ቢሰሩ ምን ያህል ጠቃሚ እንደሆነ በአካባቢያቸው ጉዳይ በንቃት ቢሳተፉ በየአካባቢ የሚሰጡ አገልግሎቶች ይበልጥ ለማጠናከር እንደሚያግዝ እየተገነዘቡ እንደመጡ ነው ያየ ነው። በአንዳንድ አካባቢዎችም የሚሰጡ አገልግሎቶች ጥራታቸው እየተሻሻለ እንደመጣ ምልክቶች አሳይተዋል ግምገማው። بناي حوار مفصل متغبار تلمي متغبارو تخطيلو بزح لوطات يرايا يلو زيد ما امودا اتا ناي معارو تحتاتنت كيدي مالتون نايت مفصل متلمي كتتل غمغامن نايغل غالات محياش نمرغاص ناو زغبر عودات يوسدنا ابزي غزي ناي معارو تحتاتنت كوميتين سبص حيت اكالاتن ناي حوار مفصل متلمي افصاصما يغمغمو ሰሞኑን ያው በመስግቡኝት ያየናችሁ ነገሮች አሉ። ይሄ የመስግቡኝት የረጉማን ነው የማብራይ ጥያቄነት ኮሚቴዎች ናቸው። በሶስቱም ቀበሌ ላይ በኤዲቪ የሚመረበት የት ነው ያለው ማለት ነው። በዚህ ላይ የታዩ ነገሮች ለምሳሌ የመጀመሪያ ቀን ላይ ሌራ ላይ የታዩ ነገር አለ። ቀጥሎ ደግሞ ወደ ብላሎ ገብተናል። ከዛ ከብላሎ መልስ ደግሞ ወዴት ነው የገባነው? ወደ አንፋር። ከአንፋር በኋላ ወደ ዱና። ከዱና ደግሞ አሁን እዚህ ጨላላቃ ላይ እንደምንገኘው ማለት ነው። ነገ ደግሞ የኔ ፍላጎት የሚሆነው እንደገና 1000 ኪሎ ሜትር ወይም 50 ሜትር እንዳልሄድ ነው የምፈልገው ለውሃው ማለት ነው። ማንኛውም ሰው በራፉ ላይ ማንኛውም ሰው ውሃ ማንንም ህብረተሰብ እንዳገኘ ሁሉ አግኝተን በበራፋችን ውሃ ጠጥተን የመጠጣት ልጆቻችንን ደግሞ በሰዓት ትምህርት ቤት የመሸኘት በሰዓት ሲመጡ ደግሞ ንጹህ ውሃ የማግኘት በንጹህ ውሃ የመታጠብ በንጹህ ውሃ ምግብ የማብሰል ፍላጎታችን ደግሞ ከፍ የሚል ነው። አሁን አልহামዱሊላህ በብራችን እንቀዳለን። አልহামዱሊላህ አላህ ይስጥልኝ በጣም ደስ ብሎናል። ከተሰሩ ስራዎች የመገበሽ ዲያቀድ እንደገለጽኩ ተሰርቷል። የሬዲዮ በየክፍላችን አነበረ በየክፍሉ እንዲዳረስ ተደርጓል። የላይብራሪ ጥራስ ነበረ እሱ ተከፍቶ ተማሪዎች የተገለገሉበት ነው። ዓለም አቡዬ ጽሬት ዘለዎ ናይ ጥዕና አገልግሎት ከመረከብ ግዚያን ቀድሚስ ዝገልጾ ይሁን። እጥቃድ ነገር ግን ፕሮግራም ማህበራዊ ተሐታትነት ምጥንኸር ቀጻልነቱ ምርጋጽ ይው። አሁን እንግዲህ በማህበራዊ ጠያቂነት በ223 በሚሆኑ ወረዳዎች ተግባራዊ እየተደረገ ነው ያለው። ውጤትም ማየት ጀምረናል። ጥሩ ውጤቶች ማየት ጀምረናል። በዚህም ዜጋው የማህበራዊ ጠያቂነት ፕሮግራም ተቃሚ እንደሆነ እየተገነዘበ መጥቷል። አገልግሎት ሰጪዎች ትምህርት የጤና የውሃ አገልግሎት የሚሰጡ ተቋማትም የማህበራዊ ጠያቂነት ፕሮግራም በጣም ጠቃሚ እንደሆነ ያመኑበት መጥቷል። የመንግስት አካላትም ልክ እንደዛ። ስለዚህ ሰፊ ተቀባይነት እያገኘ እየመጣ ያለ ፕሮግራም ነው የማህበራዊ ተጠያቂነት። ከዚህ በኋላ የማህበራዊ ጠያቂነት አሁን ተግባራዊ ከሚደረግባቸው ወረዳዎች በላይም በስፋት ተግባራዊ ይደረጋል የሚል እምነት ነው ያለኝ።
ناي محورا تحتاتنات وزيت انتقمن زرأيو زيقاتات زي بروغرام كاسال خوو نمقبار ناي باعلتن بسعيت الموزا يلعلو علو هي موفان ديت مناكو يونو تلقو نقر ما يونيان لباتمان ماكو يات ميشالي باتن زدي ماكا يسا سفلقال هي بروغرام كتان ديوان أريد أدي في لكم قام بوت أن تسويج بقدر متان للناقر وسناقر من السماجو من غيره نسأيتنا لو أريد يتميدن دللا باشوا يتم سرطان دللا باشوا كمان غرابة تجنا يتميدن دللا باشوا كتاد جاس كم تعال سلذي نجبنو تام إسا كوميتي كقبل كوميتي وش كرابرو بغرابو مون إفكتيفلي برنامج ناس كده لون لنا بلانا لنا سستنا لتو بزي ملكو أشوفه ده كار مني دبسن أكتا أجا مانن مجمرة مان نجاكرن دللا بن ችግራችን እንደሞ በየትኛው መልኩ መግለጽ እንዳለብን ያንን ሁሉ በመሐበራዊ ተጠያቂነት በውይይት ያገኘነው ውጤት ነው። የተረዶስ ነገር ቢሆን ተነጋግሮ ችግሮችን ማወቅ እንዴት እንደሚቻል በውይይትና በመነጋገር ችግሮችን መፍታት እንደምንችል ጥሩ ነገር ላይ መድረስ እንደምንችል ተረድቻለሁ። ሩ ውጤት ላይ ደርሰናል ነው ነው ግናቱም ህብረተሰቡ የጠየቀው ጥያቄ በአግባብ እየተመለሰ መሆኑን ነው የሚያሳየው ማህበራታ ጠያቂነት እኛም ከኔ ምን ተጠብቃለ ምሮን ማድረም የሚገባውን እንደገበሬ እንደ አንድ ገበሬ ማድረግ የሚገባውን ያው አድርገናል ጥሩ ነው በጣም ለወደፊትም አበረታች ማለት ነው የባላ አካልም ደግሞ ማለትም አገልግሎት ሰጪው ጥሩ ነው ከመጀመሪያው የተሻለ ነው እንዲህ ተቀራርቦ መስራት መወያየት ያስመጣ ወይም ያስገኘ ለውጥ ነው ማለት ነው። ያርቲ ወይም ሰራቻይ ቢመዳኒት ከዚህ ወልዲያ ጤና ጣቢያ እና ወልዲያ ሆስፒታል ነበር ይሄዱ የሚያስሩትኝ እሱንም ያው የህዝቡ ጥያቄ ስለነበከ 600 በላይ አካባቢ የሚሆን ሰው ስላለ እሱንም አሁን ባጭር ቀን እንግዲህ ክልሎችን መጣጥን ተወደዋን ክፍሎችን ተመቻችተዋን እነዚህ ለውጦች ማህበራዊ ጥያቄነት ከጀመረ ጀምሮ ያሉ ትልቅ ችግሮች ተፈተዋል። ጸረቻይቪ መዲያኒት በአካባቢው ባለው ጤና ጣቢያ ሊመጣ ነው ተፈቅዷን ሲባል እኔ በጣም ደስታ ነው የተሰማኝ። ይህም ሁሉ በመጓያታችን ነው በማህበራዊ ተጠያቂነት በመጓያታችን ይሄ ሁሉ ችግር ሊፈታ ይቻለው ብዬ ደስታ ነው የተሰማኝ።